ከውጭ ምንዛሪ ጋር በተያያዘ መልካም የሚባል ውሳኔ መተላለፉን ለማወቅ ችለናል። ይህ የብሔራዊ ባንክ ውሳኔ የውጭ ምንዛሪውን የበለጠ ግልጽ የሚያደርገው እንደሆነ ባለሙያዎች ጠቁመዋል። በሌላ በኩል ደግሞ በዶላር ጭማሪ ምክንያት በርካታ ድርጅቶች መክሰራቸውን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። ከውጭ ምንዛሪ ጋር በተያያዘ መልካም የሚባል ውሳኔ መተላለፉን ለማወቅ ችለናል። ይህ የብሔራዊ ባንክ ውሳኔ የውጭ ምንዛሪውን የበለጠ ግልጽ የሚያደርገው እንደሆነም ባለሙያዎች ጠቁመዋል። በዚህም ባንኮች ከሚገዙበትና ከሚሸጡበት የምንዛሪ ዋጋ ውጭ ኮሚሽንና ሌሎች ተጨማሪ ክፍያዎችን ለብቻ ማስከፈል እንዲያቆሙ ተወስኗል። ከዚህ ቀደም ባንኮች የውጭ አገራት ገንዘቦችን ሲሸጡ ከፍተኛ የሆነ ኮሚሽን ያስከፍሉ ነበር። አንዳንዶቹ ባንኮች የሚያስከፍሉት ኮሚሽን ከምንዛሬው ዋጋ ጋር ተደምሮ የውጭ አገር ገንዘቦችን ምንዛሪ ከጥቁር ገበያ እኩል ያደርገዋል የሚሉ ቅሬታዎች ሲቀርቡ ቆይተዋል። እንደ ቅሬታ አቅራቢዎቹ ከሆነ አንዳንድ ባንኮች በአንድ ዶላር እስከ 50 ብር ገደማ ኮሚሽን ያስከፍሉ ነበር። ይህ አጋጣሚም ባንኮች ውስጥ ለሚፈጸም ሙስና በር የከፈተ እንደነበር ይታወቃል። ይህንን ለማስቀረት ነው ባንኮች ይፋ ከሚያደርጉት የውጭ ምንዛሪ መግዣና መሸጫ ዋጋ ውጭ የሚያስከፍሉትን የኮሚሽንና ሌላ አይነት ክፍያ እንዲያቆሙ ውሳኔ ማሳለፉን የኢትዮጵያ ብሔራዊ ባንክ የዳይሬክተሮች ቦርድ አስታውቋል። እንዲህ ያሉ ክፍያዎችን ካስከፈሉ እንኳን ከመግዣና መሸጫ ዋጋው ጋር አንድ ላይ አካተው ለደንበኞቻቸው ይፋ እንዲያደርጉት መወሰኑን ከብሔራዊ ባንክ ያገኘነው መረጃ ያሳያል። ይህም የውጭ ምንዛሪ ግዢና ሽያጭ ላይ ግልጽነትን ለመፍጠር ያለመ ነው ተብሏል። ስለ ጉዳዩ አስተያየታቸውን የሰጡ አንድ የምጣኔ ሀብት ባለሙያ ውሳኔው ለባንክ ደንበኞች የሚጠቅም ነው ብለዋል። ቀደም ሲል የነበረው ክፍያ ለደንበኞች ግልጽነት የጎደለው ከመሆኑም በላይ የምንዛሪውን አጠቃላይ ዋጋ አይተው እንዳይወስኑም የሚያደርግ ነበር ብለዋል። አሁን ባንኮች የውጭ ምንዛሪ ሲሸጡና ሲገዙ የሚያስከፍሉት ኮሚሽንና ሌላ የትኛውም አይነት ክፍያ ካለ ይፋ በሚያደርጉት የመግዣና መሸጫ ላይ እንዲያካትቱ መወሰኑም ደንበኞች ይፋ ከተደረገው ዋጋ ሌላ ተጨማሪ ክፍያ ስለማይጠየቁ አሰራሩን ግልጽ ያደርገዋል ብለዋል ባለሙያው። ይህ አሰራር ግን ደንበኞች ኤልሲ ለመክፈት ሲጠይቁ የሚኖረውን የውጭ አገራት ገንዘቦች ግብይት አይመለከትም ሲል ብሔራዊ ባንክ አስታውቋል። የብሔራዊ ባንክ ገዢ ማሞ ምህረቱ በአዲሱ የማክሮ ኢኮኖሚ ፖሊሲ የሚመራው ገበያ ችግር ካጋጠመው ባንኩ ጣልቃ እንደሚገባም አስታውቀዋል። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ ጋር የብድር ስምምነቶችን መፈራረሟን ተከትሎ ከሁለቱ ተቋማት 2.5 ቢሊዮን ዶላር ወደ ብሔራዊ ባንክ እንደገባም የባንኩ ገዢ ተናግረዋል። ኢትዮጵያ ከውጭ ከምታስገባቸው የፍጆታ ዕቃዎች መካከል 18 በመቶዎቹ ብቻ በባንክ የውጭ ምንዛሪ እንደሚመጡ የገለጹት አቶ ማሞ ቀሪዎቹ ግን በጥቁር ገበያ በሚደረጉ የውጭ አገራት ገንዘቦች ምንዛሪ ወደ ሀገር ውስጥ ሲገቡ እንደቆዩ ገልጸዋል። በቀጣይም ባንኩ ጥብቅ የገንዘብ ፖሊሲን ለመተግበር መዘጋጀቱንም ነው የባንኩ ገዢ የተናገሩት። በሌላ በኩል ደግሞ በዶላር ጭማሪ ምክንያት በርካታ ግብረሰናይ ድርጅቶች አደጋ ውስጥ መውደቃቸውን ሰምተናል። በዚህም ምክንያት አንዳንዶቹ ሰራተኞችን ለማባረር እያሰቡ መሆኑን አስታውቀዋል። አዲሱ የገንዘብ ፖሊሲ በሀገር ውስጥ የሚንቀሳቀሱ ግብረሰናይ ድርጅቶች ስራ ላይ ተጽዕኖ ማሳደሩን የተገለጸው መንግስት የውጭ ምንዛሪ ተመን ገበያ መር እንዲሆን ማለቱን ተከትሎ በሀገር ውስጥ የሚንቀሳቀሱ ግብረሰናይ ድርጅቶች በፕሮጀክትና ለመስራት በያዙት እቅድ ላይ ከፍተኛ ተጽዕኖ ማሳደሩን ተናግረዋል። በሀገሪቱ በአጠቃላይ የሚንቀሳቀሱ ከ4000 በላይ የሚሆኑት እነዚሁ ግብረሰናይ ድርጅቶች የዶላር ምንዛሪ ከመጨመሩ ጋር ተያይዞ የገንዘብ የመግዛት አቅም በመዳከሙ የችግሩ ሰለባ እየሆኑ መምጣታቸውን ለመረዳት ተችሏል። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉና ወደ 5 የሚጠጉ ግብረሰናይ ድርጅቶች እንደተናገሩት ከሆነ ፕሮጀክታቸውን ጨምሮ
አጠቃላይ ወጪያቸውን ታሳቢ ያደረጉት ቀድሞ በነበረው የዶላር ምንዛሬ ቢሆንም አሁን ግን ምንዛሬው ከ90 ብር በላይ በመሆኑ ቀደም ሲል ያገኙት ገንዘብ ዋጋ እያጣ መሆኑን ተናግረዋል። የኢትዮጵያ መንግስት በቅርቡ የውጭ ምንዛሬ ገበያ መር እንዲሆን ማለቱን ተከትሎ የብር የመግዛት አቅም በየጊዜው እየተዳከመ እየመጣ ይገኛል። ይህ ማለት ከሳምንት በፊት ብር የነበረው የመግዛት አቅም ከ70 በመቶ በላይ ዋጋ እንዲያጣ ምክንያት ሆኗል። እነዚህ በሀገሪቱ በተለያዩ አካባቢዎች የሚንቀሳቀሱ ድርጅቶች ከዓለም አቀፍ ለጋሽ ተቋማት በዓመት አንድ ጊዜ ወይም በስምምነታቸው መሰረት የሚያደርጉትን ድጋፍ በድጋሚ እንዲያጤኑት እያስገደዳቸው ይገኛል። ስማቸው እንዲገለጽ ያልፈለጉ እነዚሁ ተቋማት እንደተናገሩት የብር የመግዛት አቅም በመዳከሙ ምክንያት ከዚህ ቀደም አቅደዋቸው የነበሩትን ፕሮጀክቶች ከማጠፍ ጀምሮ እስከ ሰራተኛ መቀነስ የሚደርስ እርምጃ እንዲወስዱ ሊያስገድዳቸው የሚችልበት አጋጣሚዎች ሊፈጠሩ እንደሚችሉ ጠቁመዋል። መቀመጫውን ውጭ አገር በማድረግ በተለይም በጤናና ተያያዥ ዘርፎች ላይ በመስራት ድጋፎችንና የአቅም ግንባታ ስልጠናዎችን እየሰጠ ከ10 ዓመታት በላይ ያስቆጠረ ተቋም ውስጥ በከፍተኛ የሥራ ኃላፊነት ላይ የሚገኙና ስማቸው እንዲጠቀስ ያልፈለጉ ግለሰብ ውሳኔው አስደሳች ሳይሆን አሳዛኝ ነው፣ በተለይ ለእንደኛ አይነት ተቋማቶች የሚያስከትለው አሉታዊ ተጽዕኖ ነው። አብዛኛዎቹ ድርጅቶችም የአቅም ግንባታ ስራ ነው የሚሰሩት። ይህ ማለት ስልጠና የሚሰጡት ለሆቴልና ለሰልጣኞች ክፍያ በመፈጸም ነው ብለዋል። ይሁን እንጂ በበጀት ዓመቱ መጀመሪያ ላይ አንዱን ዶላር በ57 ብር ምንዛሪ ነበር ያቀድነው። አሁን ግን ያቀድናቸው ስራዎች ታሪካቸው ተቀይረዋል፣ ባልታሰበ መንገድ ያልተጠበቀ ነገር ሆኗል በማለት ተናግረዋል። አዲሱ የውጭ ምንዛሪ ተመን ማሻሻያ የሚያስከትለው ጉዳት ቀድሞ የታሰበ ባለመሆኑ ድንገተኛ ሊሆን እንደቻለም ታውቋል። ውሳኔው በበጎ አድራጎት ድርጅቶች ላይ የሚያመጣውን ተጽዕኖ ያብራሩት ሌላ ግለሰብ ደግሞ አሁን በገበያ ላይ ነጋዴው ምርቶችን እስከ መደበቅ ደርሷል፣ ይህም እየታየ ይገኛል። እኛም ለፕሮግራማችን የምንገዛቸውና ለመስራት ያቀድናቸው ነገሮች ላይ እንቅፋት ይሆናል ብለዋል። ከለጋሽ ድርጅቶች የተስማማ ነው በብር ነበር የሚሉት እነዚሁ ድርጅቶች በዚህ ስምምነት ቀድመን ገንዘብ ተቀብለናል፣ አሁን ላይ የብር የመግዛት አቅም በመዳከሙ ምክንያት ስጋት እንደገባቸው ተናግረዋል። በሌላ መረጃ ደግሞ ስልኮን ብቻ ተጠቅመው የዲጂታል ብድር አገልግሎት ማግኘት የሚችሉበት አሰራር መጀመሩን ሰምተናል። ወጋገን ባንክ ከቀና ሶፍትዌር ዲዛይን ጋር በመተባበር ነው እፎይታ የተሰኘ የዲጂታል ብድር አገልግሎት የጀመረው። እፎይታ የተለያዩ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ የዲጂታል ብድር አገልግሎት መሆኑን ባንኩ በላከው መግለጫ ተናግረዋል። እፎይታ የዲጂታል ብድር አገልግሎት በዋናነት በጥቃቅን አነስተኛና መካከለኛ የንግድ ስራ ላይ ለተሰማሩ ነጋዴዎች የንግድ ማስፋፊያና የስራ ማስኬጃ ካፒታል ለማሟላት እንዲሁም ደግሞ ለደሞዝተኞች የአስቸኳይ ጊዜ ብድር እንዲያገኙ ታስቦ የተዘጋጀ መሆኑን የወጋገን ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ አብዲሹ ሁሴን አስረድተዋል። የዲጂታል ብድር አገልግሎት መጀመር የስራ ፈጠራ ሀሳብ ያላቸው በገንዘብ እጥረት ምክንያት ያለሙትን ማሳካት ላልቻሉ በርካታ ሰዎች እቅዳቸውን ማስፈጸም የሚያስችላቸውን የፋይናንስ አቅርቦት ማመቻቸት የሚያስችል መሆኑ ተጠቅሷል። የክፍያ ፋይናንሻል ቴክኖሎጂ ቺፍ ኢምፓክት ኦፊሰር የሆኑት ወይዘሮ ሀያት አብዱል ማሊክ በበኩላቸው በኢትዮጵያ ውስጥ ወደ 3.2 ሚሊዮን የሚጠጉ አነስተኛ እንዲሁም ደግሞ 7.8 ሚሊዮን ጥቃቅን የንግድ ዘርፍ ላይ የተሰማሩ ዜጎችን የስራ ማስኬጃ ካፒታል እጥረት እንደሚያጋጥማቸው አስረድተዋል። በአርቲፊሻል ኢንተለጀንስ እና መረጃን መሰረት አድርጎ የለማው እፎይታ የዲጂታል ብድር አገልግሎት የፋይናንስ አቅርቦት ችግርን የሚፈታ እንደሆነም ተማምነውበታል። የእፎይታ የዲጂታል ብድር አገልግሎት ተጠቃሚ ለመሆን በቅድሚያ ደንበኞች በወጋገን ባንክ ሂሳብ መክፈት ይኖርባቸዋል ተብሏል። በመቀጠልም የእፎይታ ብድር አገልግሎት የሞባይል መተግበሪያን ከፕሌይ ስቶር በማውረድ የብድር ጥያቄያቸውን በማቅረብ የአገልግሎቱ ተጠቃሚ መሆን እንደሚችሉም ተነግረዋል። ወጋገን ባንክ በአሁኑ ወቅት በመላው ሀገሪቱ 438 ቅርንጫፎች፣ 388 የኤቲኤም እና
436 የክፍያ መፈጸሚያ ወይም የፖስ ማሽኖች 4700 ወኪሎች እንዲሁም ደግሞ የኢንተርኔትና የሞባይል ባንኪንግ የዲጂታል አገልግሎቶች እየሰጠ እንደሚገኝ አስታውቋል። ክብራትና ክብራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።